ጋችን ታተ ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ተከታታዮች እንደምን አላችሁ? እኔ ዮናታን የድንግል ልጅ ነኝ። ጊዜው የኮሮናና ኳራንታይን ጥሩ አርጓችሁ ይዟችኋል ያስባለሁ። ዛሬ ቤተሰቦቼ በጣም ተደብረውብኛል። አሁን ገብቼ ነበር ወጣውትና እና ነጋጣሚ ደሞ ያ ዩቲዩብ ላይ ምን ያዩት አንድ የፋሚሊ ጌም አለ። እሱን ለማጨት እንደሱን አሰብኳቸው። አሁን ታያችኋላችሁ ምን ያህል እንዳዘኑ። የምር ነው ላይ በጣም ተደብረዋል። ይኸውላችሁ በጣም ተደብረዋል። እኔም ላችሁ በብር ቪዲዮ ላጨታችሁ ሰጣችኋለሁ። ምን ቆንጆ ጨዋታ ነው ጨዋታችሁ። ከደብታችሁ ትጣላችሁ ከዛ በኋላ በቃ አሁን ወደ ጨዋታ እንላለን። እሱም ይወጣ ወደ ጨዋታ እንላለን። እሺ እንግዲህ ብር እናስቀምጣለን። 100 ብር እናስቀምጥ። እንደዚህ አርጎ ይሄኛው ሄዶ የደረሰበት ቦታ ላይ ብሩን ተሰብስባላችሁ ማለት ነው። አሸንፈዋል። 400 ብር ብቻ? አዎ። ሄላስ በቃ ከዛ ምን ልትቆያለ? 1000 ይወስዳል ታይኛለ። ባለፈው ጨዋታ 1000 ብሩን ባለፍቶም አሁን ግን አስቀላለሁ እየተስፈረጋለሁ። ስንት ብር መሰር ትፈልጋለሽ? እኔ 1000 ብር ነው። ከዛስ? ለዛ ቤት ቁጭ እላለሁ። ተሰልሽ ምርታለሽ ለሰዎች ምናምን ስለ ኮሮና ምናምን? አዎ ጤና ሚኒስትሮች ምናምን ነገር ባፈው ማድረግ አለብን። ኮሮና ቫይረስ ስለገባ እጃችሁን ታጠቡ በሳሙን። እሺ ሌላስ? ከቤት እንዳትወጡ ማስክ ከፈለጋችሁ ብሬ ሌላችሁ ማስክ አጋችሁ ተጠቀሙ። እሺ ተጠንቀቁ። እሺ ከፈለጋችሁ ቁጭ በሉ። እሺ እጃችሁን ታጠቡ። ካልፈለጉስ? ካልፈለጉ እንደፈለጉ ይውጡ። ከፈለጋችሁ ኮሮና ያ ቻው። ኮሮና ቫይረስ ገባ ተጠቡ። እጃችሁን ታጠቡ። ጃችን ታጠቡ። ደህና ነሽ Yes. ታዲያ ምን ዋጋ አለ? ምን ብር መላ ትፈልጋለህ? በተርታ ሶስቱን በተርታ ነው ማገኘው። እሺ
100 ብር 100 ብር ታራከኝ ገበር ማታ ነው ገበር ማታ ገበር ማታ 100 ብር 100 ብር አይ እሺ የስ ልጅ እሺ እንግዲህ ባለፈው 1000 ብር ተበርተውብሻል ያስመልሳታል ቢት ታደርጋለህ ሳይ እስኪ ምን ሆነ ትፈልጋለሽ እሺ ነው ብድልሽ ነው አጨሪ እድልሽ አለቀ ማለት እንግዲህ እስካሁን 100 ብር እና 400 ብር ተበልቷል ከዚህ ዋረን ብር ትምሮት እንዳለ ነኝ ምን ማለት እንዳለ ባለፈው 1000 ብር መብራት ይታወሳል አሁን እንግዲህ ለመጨረሻ ላይ ላለው ነው የሚሄደው ስንት ብር እንደሆነ አላውቅም እንግባ ለጀ ያው ሰላም ይመለስ ከሞ ነው እሺ እንግዲህ እስካሁን ድረስ የተበላው 400 ብር እና 100 ብር ብቻ ነው። ሁለተኛ ዙር እንድርገም አንድርገም? እንድርገም። ለምን? እኔኛ ከዚህ በኋላ ነው። ይቃል ይደገም? በጣም ያቅለው ብቻ አይደለም። ይደገም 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 ቻው ቻው አይ ቻው እንዴ ናም ደሙ ናና በእና ናም ደሙ አዛባ ¡Gracias!
ተከታዮቻችን የዛሬ ቪዲዮ ይሄን ይመስል ነበር። የተረፈው ብር ይሄ ነው። ይሄ ብር ተበልቷል። ይሄ ብር ተበልቷል። ሁሉና መከራከያ ነው። ያለው ባለፈው 5000 ብር ተበልቷል። ሄንስ ሄርሜን ሄርሜን ምን እኔ ግን ቀድም ግን አብቻ አ ቀድም ነው ሳንጀምር በልቶ ነበር ግን አልተሳካለትም። እነዛ ዩቲዩብ ላይ ይሄን ይመስል ነበር። አ አናቸው ሰው እንደሰለላችሁ በሚቀጥለው ዊክ ሌላ ቪዲዮ ይዘንላችሁ እንመጣለን። እስከዛ ድረስ በዚህ ተዝናኑ። ስላያችሁ እናመሰግናለን። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳትረሱ። ኢትዮጵያ ለዘላለም ሳቅ። አሜን። ታጠቡ እጃችሁን ታጠቡ ታጠቡ እጃችሁን ታጠቡ ለሚካኬ ይወድ ሚኮ